ሰላም ጤና ይስጥልኝ የተወደዳችሁ ቤተሰቦች የዛሬው ለታይ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። ሱዳን በሰላም አስከባሪነት ተልእኮ ላይ ለነበረው ከ200 በላይ የኢትዮጵያ ወታደሮች ጥገኝነት መስጠቷ ተሰማ። ሱዳን ከደቡብ ሱዳን ጋር በመተዋወዛገብበት አብይ ግዛት በተመድ ሰላም አስከባሪ ተልእኮ ስር ተሰማርተው ለነበረው 247 ኢትዮጵያውያን ሰላም አስከባሪዎች የፖለቲካ ጥገኝነት ሰጥታለች ሲል ሱዳን ትሪቡን ዘግቧል። ወደ ሀገራችን አንመለስም ብለዋል የተባሉ 649 የትግራይ ብሔር ተወላጆች ሆኑ የቀድሞ የተመድ ሰላም አስከባሪ ኢትዮጵያውያን በገዳ ሐሪፍ ግዛት ጊዜያዊ መጠለያ ውስጥ እንደሚገኙ ዘገባው ጠቅሷል። የኢትዮጵያ ሰላም አስከባሪዎች በሱዳን ጥያቄ ከአብይ ግዛት ሲወጡ ከ550 በላይ የትግራይ ብሔር ተወላጅ ናቸው የተባሉ ሰላም አስከባሪዎች ሱዳን ውስጥ ስለመቅረታቸው ሚያዝያ ላይ ተዘግቦ ነበር። የተባበሩት መንግስታት ድርጅት በተመሳሳይ ባለፈው አመት ግንቦት ወር በሱዳን የነበራቸውን ግዳጅ ጨረሱ 120 ኢትዮጵያውያን የሰላም አስከባሪ ኃይል አባላት ወደ ሀገራችን አንመለስም ብለው ዓለም አቀፍ ጥበቃና በሱዳን ጥገኝነት መጠየቃቸውን ገልጾ ነበር። በሱዳን ጥገኝነት አግኝቷል ስለተባሉት የኢትዮጵያ ወታደሮች ጉዳይ የኢትዮጵያ መንግስት እስካሁን ያለው ነገር የለም። የኬንያ ፍርድ ቤት የራይላ ኦዲንጋን ክስ ውድቅ አደረገ። በኬንያ በተካሄደው ፕሬዝዳንታዊ ምርጫ ተሸነፈው የነበሩትና ጉዳዩን ወደ ፍርድ ቤት የወሰዱት ራይላ ኦዲንጋ ያቀረቡትን ክስ የሀገሪቱ ፍርድ ቤት ውድቅ አድርጎታል። በዚህም መሰረት ቀደም ብሎ በሀገሪቱ ምርጫ ኮሚሽን አሸናፊ የተባሉት ዊሊያም ሩቶ የሀገሪቱ ተመራጭ ፕሬዝዳንት መሆናቸው ተረጋግጧል። ዊሊያም ሩቶ ከሶስት ሳምንት በፊት በተካሄደው ፕሬዝዳንታዊ ምርጫ አምስተኛው የኬንያ ፕሬዝዳንት ሆነው መመረጣቸው ይታወሳል። ከ14 ሚሊዮን በላይ ኬንያውያን ድምጽ ሰጥተውበታል በተባለው ምርጫ ዊሊያም ሩቶ 50.49% ድምጽ በማግኘት ነበር ያሸነፉት። ተፎካካሪያቸው የነበሩት ራይላ ኦዲንጋም የምርጫ ውጤቱን አልቀበልም በማለት ጉዳዩን ወደ ፍርድ ቤት ወስደውታል። ጉዳዩን ሲከታተል የቆየው የሀገሪቱ ከፍተኛ ፍርድ ቤትም የኦዲንጋን ክስ ውድቅ አድርጎታል። ፍርድ ቤቱ ሁለት እህትማማች ሕፃናትን በአሰቃቂ ሁኔታ ሕይወታቸው እንዲያልፋ አድርጋለች በተባለችው ተጠርጣሪ ላይ ተጨማሪ ምርመራ እንዲደረግ የ14 ቀን ጊዜ ሰጠ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት የሕፃን ጊዮናዊት መላኩና ሕፃን ክርስቲና መላኩ በአሰቃቂ ሁኔታ ሕይወታቸው እንዲያልፍ አድርጋለች በተባለችው ተጠርጣሪ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ሰጥተዋል። ተጠርጣሪ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የሕፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷን እንዲያልፍ ማድረጓንና ሕፃን ክርስቲና መላኩ ደግሞ አፏን በማፈን በማነቅ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓን ፖሊስ ለችሎቱ አስረድተዋል። በዚህ መልኩ ተጠርጣሪዋን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብና በወንጀሉ ስፍራ የተገኘ ስለታማ ቢላን በፎረንሲክ ለማስመርመር በተጨማሪ የአስከሬን ምርመራ ለማምጣት የ14 ቀን ጊዜ እንዲሰጠው ጠይቀዋል። ይህ በእንዲህ እንዳለ በተጠርጣሪዋ በኩል ምንም አይነት አስተያየት አልቀረበም። የምርመራ መነሻ መዝገብን የተመለከተው የጊዜ ቀጠሮ ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ መፍቀዱን ጋዜጠኛ ታሪክ አዱኛ ዘግባለች። የግሪክ ማህበረሰብ ትምህርት ቤት ለትርፍ ያልተቋቋመ ድርጅት እንደሚሆን ተገለጸ። በርካታ ቅሬታዎች ሲቀርቡበት የቆየው የግሪክ ማህበረሰብ ትምህርት ቤት ለትርፍ ያልተቋቋመ ተቋም ሆኖ ሊቀጥል መሆኑን የአዲስ ማለዳ ዘገባ ያመለክታል። በዚህም ከ20 ዓመታት በላይ ግብር ሳይከፍል እንዲሁም ያለ ስራ ፈቃድ እንደኖረ የተነገረለት ይኸው ትምህርት ቤት በመጪው ዓመት በቦርድ የሚተዳደር ሆኖ 80% ትርፉም ለትምህርት ቤቱ ማበልጸጊያ ይውላል ነው የተባለው። ትምህርት ቤቱ ለትርፍ ያልተቋቋመ ለመባል የሚያስችለውን ስራዎች በማጠናቀቅ ላይ ሲሆን ከትምህርት ሚኒስቴር በተሰጠው ትዕዛዝ መሰረት በሀሳቡ ተስማምቶ ሙሉ ንብረቱን ማስቆጠሩን ለማወቅ ተችሏል።
ሐማስ በጋዛ ከእስራኤል ጋር ግንኙነት ፈጥሯል የተባሉትን ጨምሮ 5 ፍልስጤማውያንን መግደሉን አስታወቀ። የጋዛን ሰርጥም ያስራደረው የሐማስ ቡድን ከእስራኤል ጋር በመተባበር 2 ፍልስጤማውያንን ጨምሮ 5 ሰዎች እንደገደለ አስታውቋል። እሁድ ዕለት የተፈጸመው ግድያ ከ5 ዓመታት በኋላ ለመጀመሪያ ጊዜ ነው። እሁድ ጠዋት ላይ የሞት ፍርድ የተፈረደባቸው 2 ግለሰቦች ከእስራኤል ጋር በመተባበርና ሌሎች 3 ደግሞ በወንጀል ነው ሲል ሐማስ ባወጣው መግለጫ ገልጿል። መግለጫው በመቀጠል ተከሳሾች ከዚህ ቀደም ራሳቸውን የመከላከል ሙሉ መብት ተሰጥቷቸው ነበር ብለዋል። የሐማስ የሀገር ውስጥ ጉዳይ ሚኒስቴር በሞት የተቀጡትን ፍልስጤማውያንን የተወለዱበትን ዓመታት ቢያቀርብም ሙሉ ስማቸው ግን ከመግለጽ ተቆጥበዋል። በአደባባይ ግለሰቦቹ የተገደሉ ሲሆን በመቶዎች የሚቆጠሩ ሰዎች እንዲመለከቱ ተፈቅዶላቸዋል። አሜሪካ ቲክቶክን ጨምሮ በሌሎች የቻይና ኩባንያዎች ላይ እገዳ ልትጥል እንደምትችል ተገለጸ። ሁለቱ ሀገራት በተለይም በቅድመ አሜሪካ ፕሬዚዳንት ዶናልድ ትራምፕ የአስተዳደር ጊዜ ከቻይና ጋር የንግድ ጦርነት ውስጥ ገብተው የነበረ ሲሆን ሁለቱም ወገኖች ወደ ሀገራቸው በሚገቡ ምርቶች ላይ እገዳዎችን ሲጥሉ ነበር። በታይዋን ጉዳይ እንደ አዲስ መካረር ውስጥ የገቡት ቻይናና አሜሪካ አሁን ደግሞ ከምርት እገዳ ወደ ተቋማት እገዳ እየገቡ መሆኑን ሮይተርስ ዘግበዋል። አሜሪካ በተለይም በፍጥነት እያደጉ የመጡ የቻይና የቴክኖሎጂ ኩባንያዎች ስጋት ላይ የጣሏት ሲሆን ቲክቶክ ደግሞ ዋነኛው ነው። አሜሪካ አጫጭር ተንቀሳቃሽ ምስሎችን በመልቀቅ ተወዳጅ የሆነው የቻይናው ቲክቶክ በአሜሪካ እገዳ ሊጣልበት እንደሚችል ዘገባው ጠቅሷል። የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ቻይና ቲክቶክን ለአሜሪካ ኩባንያዎች ካልሸጠች እገዳ እንጥላለን ማለታቸው ይታወሳል። የአሁኑ ፕሬዚዳንት ጆ ባይደን አስተዳደርም ቲክቶክ ኩባንያን ጨምሮ ሌሎች የቻይና የቴክኖሎጂ ኩባንያዎች በአሜሪካ እንዳይሰሩ እገዳ እንደሚጥል ተገልጿል። እገዳው የሚጣልባቸው የቻይና ኩባንያዎች ማንነት፣ የእገዳው መጠንና አይነትን በሚመለከት ዋይት ሀውስ መንግስትና የአሜሪካ ኮንግረስ በውይይት ላይ እንደሆኑ ተገልጿል። አሜሪካ ከአንድ ሳምንት በፊት መነሻቸውን ከቻይና ያደረጉ 44 በረራዎች ወደ ሀገሯ እንዳይገቡ እገዳ መጣሏ ይታወሳል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።